ሰላም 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 ማኛ ለስካቦኛ ሁሉ ፒስኔ ያለ ለአዲስ አልበም የሰማው እንዴ? አንተ በግድ ዘፋኝ ነኝ ባይኝ በግድ ወይ ለኒ ለጥበብ ለራሳ የጠራችኝ ለሙዚቃ ንግስ ነኝ አለ ወላ ለትዲ አፍሮ ወላ ለማዲንጎ ለማንም አይደርስብኝም ያለ የሰው ልጅ አሁን ቴዲ አፍሮን በዘፈን ፈበልጣለው ባርት በልጣለው ካልክ ቴዲ አፍሮን በልጠ ህዝቡ ይፍረድ። ይሄ ነው እኔ በዘፈን ማቀው ማዲንጎን በልጣለው ካልክ ዘፍነ ብለጣው ሰው ይሄ ለምን አባክ ነው ፉንፉን የምትል ያለ ለአንተም ብለ አርቲስት በምን አርገ እንዳገናኘኝ አላወቅኩኝ። ምን አርቲስት ነኝ ብዬ ፉንፉን አላልኩ። ለኔ እኮ በጣም የሚገርመኝ እንደዚህ ለጥበብ እየለፋ ሳልፈሙስ ለአንተ እየተሳደብክ ለፌመስ መሆነ ነው ወይ? ለሆነ መተትማ አሰርተህብኛል። እኔ አሁን መተታም ስባል አስቡ አስቡ እንዴ መሰለ የተወለወለ ጠመንጃ አንተ ላይ ቁልቋል ላይ ሲመትት አስቡ እንደው በመዳን ያለ ወይ ለአንተ አላውቅህም እንዴ? ለአጭበርባሪ ውሸታም ለዩቲዩበር ጥረተኛ አይደለህም እንዴ? ያጭበረብራችሁ ተዋቶች ናችሁ። ያጭበረብራችሁት ባንኩን የዘጋችሁት መብራቱን የዘጋችሁት ዋን ዳይደርስ ያረጋችሁት እያንዳንዱ ነገር ነዳጅ የዘረፋችሁት እናንተ ናችሁ። እና ለስ ለጦርነት ስትራቴጂ መሆኑ አታውቅም ደነዝ? አብቹ የሰራን ይስተመኝ ድስት ጭልፋ ሊጥ ምናምን ዱቄት እየዘረፈ እል ይሄን ይሆናችሁትና እንደዚህ አይነት ወርደ በህይወታችንና እኔ በጦርነት አይቻላቅ ለአንተ ማጠብቅ ለሂሳብ ሀወር አርድልሃል ያለ ዱቄታ አስረግጬ ነው የምነግረህ። መሃይም ነህ ዱቄታ።